ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁልኝ ወይ? እንኳን ለትንሳኤ በዓል በሰላም አደረሰን አደረሳችሁ። ዛሬም እንግዲህ በአዲስ ቪዲዮ ተገናኝተናል። እዚህ ጋር የምታዩትን ምርጥ የሆነ ኬክ እንሰራለን። እንግዲህ ለበዓላችን ማድመቂያ ጣፋጭ ነገር ያስፈልገናል። ይህንን ቴራሚሶ ኬክ ነው የምንሰራው። በጣም ቀላል ነው። ኦቨን ውስጥ መክተት አያስፈልገንም። በአስር ደቂቃ ውስጥ ነው የምንሰራው። የሚያስፈልጉት ግብአቶች እዚህ ጋር ቅርብ ያለው ዋነኛው ይሄ ብስኩት ነው። እንደዚህ ቀጫጭኑ ብስኩት እዚህ አማዞን ላይም አለ። እኔ ሆል ፉድ ነው የገዛሁት። ኢትዮጵያ ያላችሁ ተመልካቾች ደግሞ ይኖራል እዛም። እዚህ ጋር ሄቪ ክሬም አለኝ። ቡና አንድ ኩባያ ግማሽ ወፈር ያለ ቡና ፍልች ያለው እንቁላል 6 እንቁላል ቢጫዋን አስኳሏን ብቻ ነው የምንጠቀመው። ስኳር 1/4 ካፕ ነው የተጠቀምኩት ኩባያ። እኔ እንዲጣፍጥ ስላልፈለግኩ ነው። በጣም እናንተ መጨመር ትችላላችሁ። እዚህ ጋር ደግሞ ቺዝ አለኝ። ይሄ ቺዙ ማስካርፖኒ ክሬም ይባላል። ክሬሚ ቺዝ ነው። እዚህ ጋር ደግሞ ጎልደን ራም ተጠቅም ያለው እኔ ልጆች ስለማይመገቡት ነው ይሄንን የተጠቀምኩት። እናንተ ልጆች ኦር ደግሞ አልኮል እንዳይኖረው ከፈለጋችሁ ቫኒላ መጠቀም ትችላላችሁ፣ በአልኮል ፋንታ ማለት ነው። ከዛ እዚህ ጋር ምስሬን እንደዚህ አስተካክል ያለው በምትፈልጉት በአራት ማዕዘንም በክብም መስራት ይቻላል። አሁን ወደ አሰራሩ ስንገባ እዚህ ጋር 3 የሾርባ ማንኪያ አልኮል አድርጌ ያለው ጎልድ ራሙ። ከዛ ቡናውን እጨምርበታለሁ። ከዛ ይሄንን ከጎን እናስቀምጥና 6ቱን እንቁላል ላይ ስኳሩን እንጨምረዋለን። እሱን እንደዚህ እንደምታዩት ትንሽ በጥበጥ እናደርገውና ውሃ ከጎን ጥጅ ያለው እየፈላ ነው። አሁን ውሃው ላይ ጥደን እሳቱ ሳይነካው እንቁላላችንን ለአስር ደቂቃ እናበስለዋለን። ስኳሩ እስከሚሟሟና ከለሩ ራሱ እንዲቀይሯል። አሁን ከአስር ደቂቃ በኋላ መብሰሉን የምናውቀው እንደዚህ ሲሆን ነው። አሁን በቃ እናወጣዋለን። አሁን እዚህ ጋር ደግሞ የክሬማችንን እንሰራለን። በዚህ ቺዝ በማስካርፖኒ ክሬማችንን ነው የምንሰራው። እኔ የተጠቀምኩት እዚህ ጋር 2 ነው። አንዱ 8 ኦዝ ነው። ሁለቱ አንድ ላይ 16 ማለት ነው። ሳይዙን የሁሉንም ዲስክሪፕሽን ላይ አስቀምጥላችኋለሁ እኔ የተጠቀምኩትን። ይህን ቺዝም እኔ ሆል ፉድ ነው የገዛሁት። አማዞን ላይም ይኖራል፣ ሌላ ስቶርም ይኖራል። ከዛ ትንሽዬ አልኮል እናደርግበታለን። አሁን ይህንን ክሬሚ እስከሚሆን እንመተዋለን፣ ሚክስ እናደርገዋለን። ከዛ ቅድም የሰራነውን የእንቁላል እንትናችንን ክሬማችንን እንጨምረዋለን። ከዛ በጣም ሚክስ ማድረግ የለብንም፣ ሁለቱን ለመቀላቀል ያህል ብቻ ነው የምናደባልቀው፣ ኦቨር ሚክስ እንዳይሆንብን ማለት ነው። አሁን እዚህ ጋር ዊፒንግ ክሬማችንን እንሰራለን። እሱንም 16 ኦዝ ነው የተጠቀምኩት፣ 2 ኩባያ ማለት ነው። አሁን ይህኛውንም በጣም እንመታውም እያየን እንደዚህ ክሬሙ እስከሚቀር ሃንድ ሚክሰራችን ላይ እንደሱ ሲሆን ይበቃዋል። አሁን ሁለቱን ቀስ ብለን ዊፒንግ ክሬማችንን ቅድም ወደ ቀላቀል ነው ክሬም እንጨምረዋለን። ከዛ ቀስ እያልን ማደባለቅ ነው። ለድምፄ እንግዲህ በጣም ትልቅ ይቅርታ፣ ሰሞኑን ጉንፋን ይዞኝ ስለከረምኩ ነው ትንሽ ድምፄ ጎርነር ነው ያለው። አሁን እንደዚህ
አደባልቀን ይሄንን አስቀምጠን ወደ መስራት እንግዲህ ይሄ ኬክ እንደነገርኳችሁ ምንም ኦቨን መክተት አያስፈልገው መብሰል አያስፈልገው በጣም ቀላል ነው። እንደዚህ ብስኩታችንን እየነከርን ቶሎ ማውጣት አለብን። በጣም ቡናውን ከጠጣው መጨረሻ ስንቆርሰው የሆነ እንትን ይልብናል ስብርብር ይልብናል። ከዛ እንዲከደረደርን በኋላ ክሬሙን እናረጋለን መሃል ላይ። ክሬሙን በዛ ያለ ሌየር ማረክ ትችላላችሁ። እኔ ግን ብዙ ማረክ ስላልፈለኩኝ ትንሽ ሳሳ አርጌዋለሁ እና 3 ሌየር ማረክ ነው የፈለኩት። ከዛ በቃ እንደዚህ ክሬሙን ከዛ በተመሳሳይ መልኩ ብስኩታችን እናረጋለን። ይሄንን ብስኩት ማታገኙ ከሆነ ሌላ ብስኩቶችን መጠቀም ትችላላችሁ። ከዛ ተመሳሳይ ነው በቃ ክሬማችንና ብስኩቱን እያረግን እንደረድራለን። እንግዲህ ለቻናሌ አዲስ የሆናችሁ ተመልካቾቼ ስራዬን ከወደዳችሁት ላይክ ማድረግ አትርሱ። ላይክ ስታደርጉ ያው ለሌላ ሰውም ይደርሳል። ሰብስክራይብ ማድረግ አትርሱ። ሰብስክራይብ ስታደርጉ ደግሞ ኖቲፊኬሽኑን ብትጫኑ የምለቃቸው ቪዲዮዎች ይደርሳችኋል። ሼርም ብታደርጉ ኮሜንትም ብታደርጉ በጣም ደስ ይለኛል። አሁን በቃ የመጨረሻው ሌየር እንደዚህ እየደረደርኩ ነው። ያው ክብ ስለሆነ እኩል አይመጣም። እየቆራረጣችሁ በእጃችሁ መሙላት ይቻላል ብስኩቶቹን ማለት ነው። አሁን ከላይ ያለውን እንደዚህ እንሸፍነዋለን። እንግዲህ ይሄ ሬሲፒ እኔም ከዩቲዩብ ላይ አይቼ ነው የሰራሁት። ሁሉንም ነገር ተጠቅሜ ስኳሩን ብቻ እንደነገርኳችሁ እኔ እንዳይጣፍጥ ስለፈለኩ ቀንሼዋለሁ። አሁን ይሄንን እንደዚህ ሽፍን አድርገን ከስምንት ሰዓት ለሊቱንም ብናሳድረው ጥሩ ነው። እኔ አንድ ቀን ነው ያሳደርኩት። ሸፍነን ፍሪጅ ውስጥ እናስቀምጣዋለን። ከዛ ነገ መልሰን እንገናኛለን። ይኸው እንግዲህ ከአንድ ቀን በኋላ እንደዚህ እንደምታዩት ኬካችን በጣም ቆንጆ ሆኗል። አሁን ቀስ ብለን ይሄንን ያው ወረቀቱን ዙሪያውን ያረኩት ቆንጆ ቅርጽ እንዲይዝና እቃው ላይ እንዳይሆንብኝ ነው። እዚህ ጋር ካካዎ አለኝ እሱን እናረግበታለን። እንግዲህ ያው በዓል ስለሆነ እንደዚህ በወረቀት ቆርጬ ፊደሎቹን አዘጋጅቻለሁ። ይሄንን አለማረግም ይቻላል፣ ብናረግበት ግን ሞር ያምራል። ከዛ በዚህ በትንሽዬውን ፊት አድርገን በቃ እንደዚህ እንሸፍነዋለን ማለት ነው። ከዛ ቀስ ብለን እንደዚህ እናነሳዋለን ባላችሁ ቀጠን ባለ ነገር። እኔ በዚህ ነው የተጠቀምኩት ፊደሎቹን እንዳያበላሽብን። ቀስ ብለን እናነሳዋለን። ያው እንደምታዩት በጣም ምርጥ ኬክ ነው የሆነልን፣ ልዩ ነው። አሁን እንግዲህ ጠዋት ስለሆነ እኔ ጋር አልቆረስኩትም፣ በጣም ይቅርታ። በኋላ ቡና ሳፈላ ቆርሼ ምን እንደሚመስል ውስጡ ጣዕሙ በሚቀጥለው ቪዲዮ ላይ ይዤ እመጣለሁ። እንግዲህ ከወደዳችሁት ነባር ቤተሰቦቼ ላይክ፣ ሼር እንደ ሁልጊዜውም ማድረግ አትርሱ። መልካም በዓል ይሁንላችሁ። ቻው።